ሰላም ጤና ይስጥልን ውድ የህይወት ዩብ ተከታታዮች ወይም ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁ? ዛሬ ተወዳጆችን ባልና ሚስቶች ቃልዬና አዲስዬ ጋር ብጠይቃቸው መጥቻለሁ። እንደምን አላችሁ? እንዴት ነሽ? እግዚአብሔር ይመስገን። እንኳን ደህና ቆያችሁን። እንዴት አለሽ ቃልዬ? እየበረታሽ ነው? እግዚአብሔር ይመስገን። ይህንም ነዋ ለመጠየቅ የመጣሽ ህይወትዬ። አዎ፣ እሷን ብቻ ስመስል ወደ እሷ እየተንከባከባት። እንዴት ነው ለውጥ የላት? አይመስለኝም። እንደዛው ነች ሙሽራነት ጊዜዋ። ምንም እንደዛው ነኝ እንጃ። በመሀል ብዙ ለውጥ አድርጌያለሁ ማለት ነው። ወዲያው ከስቼ ወዲያው ወፍሬያለሁ ማለት ነው። አዎ፣ በጣም ወዲያው ነው የምትቀያየረው። በነገራችን ላይ አንዴ ትወፍራለች፣ አንዴ ትክሳለች። እርግዝናው ደግሞ የሆነ ሰሞን እንትን አላላትም ነበር፣ አልተመቻትም ነበረ፣ ትንሽ ከብዷት ነበረ። አሁን ትንሽ እያገገመች የመጣች ነው፣ እያለፋችኝ ነው። የመጀመሪያው 12 ሳምንት ላይ ትንሽ ይከብዳል፣ ከሁሉም ሰው የታወቀ ነው። በጣም እኔም በጣም ከብዶ ነበረ። ያው እንግዲህ አልፈነው ደግሞ አሁን ደግሞ ተመጋቢ ሆነን እግዚአብሔር ይመስገን። ኧረ በጣም በማስታወቁ ዙሪያ ራሱ ማለት ነው ጉድ ያደረገችኝ ነገር አለ እና ቪዲዮ ሰርተበታል ሰርታብኛለች እንጂ በተኛውበት ላይ ላይ ችግር የለውም። ከእንቅልፍ እስከሚቀሰቅስ ከሆነማ ከባድ ነው። ከእንቅልፍ ቀስቅሶ ባይሆንም ያው ትንሽ እሱ ላይ እንዴት ነው ፕራንክ ለማድረግ ፈልጌ አስደንግጬዋለሁ። በጣም ደስ ይላል። እና እግዚአብሔር ይመስገን። እንኳን ደህና መጣሽ ህይወቴ። በእውነት ለእኔ ባለውለታዬ ናት። ተመልካቾች እንግዲህ ከልጅነት ጀምሮ ቤተክርስቲያን በማገለግልበት ጊዜ ጉባኤ ሳዘጋጅ እየመጣች በርታ፣ አይዞ እያለች ሕፃነቴን ሳትንቅ ከተለያዩ ሰዎች ገንዘብ ሰብስቤ ነበረ ጉባኤ የማዘጋጀው። አበል ራሱ ሳትቀበል በነፃ ነበረ ታገለግለኝ። በዛ ላይ ጸጋዋ በጣም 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 ልዩ ጸጋን ያላት እና እንደው የአዲስ ዜማ ቤተሰቦች ቤተሰብ እየሆናችሁ ይህን የዩቲዩብ ቻናል እንድናግዝ እንግዲህ መልእክቴን በዛው ማስተላለፍ እፈልጋለሁ። ዛሬ ግን የመጣሽበት የሆነ ጉዳይ አለ ምናምን ስትይ ነበረ። ያው ጉዳዬ ቃል ነች። በጣም ደስ የሚል ዜና ስለሰማሁኝ ቃልዬን ልጎብኛት፣ ልምድም ላካፍላት፣ በመውለድም በጤና ባለሙያነቴም ምን ማድረግ እንዳለባት ጽንሱን ከአሁኑ እንከባከበው ብዬ ነው የመጣሁት። እኔም ወልዳለሁ። ያው ሀሳብ ራሱ እኮ ማመንጨት መውለድ ነው። እውነት ነው። እና ደስ አይልም ግን ተመልካቾች፣ በሁለት ነገር መሳል በአለማዊም በመንፈሳዊ እና ጥሩ ነገር ትወስጃለሽ ብዬ ተስፋ አደርጋለሁ። አዎ፣ በጣም ጥሩ ሰው ነው ያገኘሁት። እንግዲህ በሁለቱም በኩል ጥሩ ምክር አገኛለሁ ብዬ አስባለሁ። እስቲ እሺ እንጀምር። ከምክሩ ባሻገር ያው ዛሬ ይዤልሽ የመጣው ስጦታ ድርሳነ ሩፋኤል ነው። ቅዱስ ሩፋኤል ደግሞ ያው ፈታሄ ማኅፀን ነው። በእርግዝና ጊዜ ጽንስን በማኅፀን እያለ የሚንከባከብ በሰላም የሚገላግል ስለሆነ እቺን በየወሩ የየለት የየለት አለው በየወሩ ድርሳኑን ትደግሚያለሽ። ጸበል መምጥቼልሻለሁ። ሩፋኤል ሳልም እየመጣው ነው እና እችንም ጸበል አባስተሽ መጠጣት ትችያለሽ። ቤታችሁም ለሩፋኤል ቅርብ ስለሆነ ይሄድሽ ተማጸኙ ቅዱስ ሩፋኤልን። ያው አጋጣሚ ግዛልኝ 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 እያለች እኔ ሳይመቼኝ ቀርቶ ሳልገዛላት ቀርቻለሁ እና ከባልየው ቀድማ በጣም ጥቅም ታገኝበታለሽ። በጣም ቅዱስ ሩፋኤል ታላቅ መልአክ ነው። በዚህ ዙሪያ ፈታሄ ማኅፀን ነው፣ ፈዋሴ ደዌያን ነው። ህመምተኞችን በመፈወስ ስልጣን ሰጥቶታል። መለኮት ሚስጥርን ከመለኮት ወደ ሰው ከሰው ወደ መለኮት የሚያደርስ ተራዳይ መልአክ ነው እና ትልቅ መልአክ እንደውም ጎንሽ ነው። ቤታችሁም ቅርብ ነው ቅዱስ ሩፋኤል። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ይቤ በጣም ነው የማመሰግነው። እውነት አስበሽ ስላደረግሽልኝ በጣም ነው የማመሰግነው። ምንም አይደል ቃልዬ፣ ምንም አይደል። ይሄ የኔ ግዴታዬ ነው ደግሞ በጣም በፊት ራሱ ታውቂያት ነበር። እናንተ ደብር እየመጣች ታገለግል ነበር እና እኛ ያው ጴጥሮስ ወጳውሎስ ነው ደብራችን። ሁል ጊዜ በቃ ንግስም ሆነ ምንም ሆነ ሁሌ የምትጋበዘው እሷ ነበረች እና በጣም ነበር ደስ የሚለን። ደግሞ አሁን ደግሞ እንዴት ነው ያኔ ጓጉቼ ለማየት ነበረ የሚሄደው። አሁን ደግሞ እንደዚህ በአካል ተቀራርበን ደግሞ ስላየው ደግሞ በጣም ነው ደስ ያለኝ። አዎ ጴጥሮስ በፊት ደብሬ ነበረ፣ ቅርቤ ነበረ የምኖረው ፊናንስ አካባቢ ስለነበር
ንግስ የሚኖር ጉባኤ የሚኖር ቅዳሴም እዛው ነው ማስቀድሰው፣ ልጆችን ማስቆርበው እዛ ነው። እና ያው በደንብ ነበር መጣት አገለግል ነበር። በጣም የምወደው ሰንበት ትምህርት ቤት ነው። ጴጥሮስ ጳውሎስ በጣም ትልቅ ቦታ ነው። ሐዋርያውም በጣም ተራዳይ ነው። ሐዋርያው ቅዱስ ጴጥሮስ ምንም ነገር ለምነሽው ማንም አያሳፍርም፣ ልጆቹን ለክብር አብቁታል። ሁሉንም አይተሻል ከአንቺ ጀምሮ። በጣም ሐዋርያው ከለመንከው በጣም መልስ የሚሰጥ ጻድቅ ነው እና ደስ ይላል በጣም። በጣም እናመሰግናለን። እሷ ባለቤት አመስግናለች፣ እኔም ደግሞ ቅዱስ ሩፋኤል እንግዲህ ቤትሽን ጓዶሮሽን ሁሉ እሱ ይሙላልሽ። በእውነት እናመሰግናለን። ከስጦታዎች ሁሉ በላይ ስጦታ ነው እግዚአብሔር። ልጅ ሲሰጥ ልጅ መስጠት ብቻ አይደለም፣ ልጁ ጤነኛ ካልሆነ የተባረከ ልጅ ካልሆነ ትርጉም አይኖረውም። እና ለዚህ ደግሞ ትልቁ እንግዲህ ከአምላክ ስልጣን የተሰጠው ቅዱስ ሩፋኤል ድርሳኑን ጸበሉን ይዘሽልን ስለመጣሽ በእውነት እግዚአብሔር አምላክ ያክብርልን። ያው በነገራችን ላይ አዲስ ዝማሬም ሰርተናል የቅዱስ ሩፋኤል ከዚህ ቪዲዮ በፊት ተለቋል፣ ከልጇ ጋር አብረን የሰራ ነው። በእሱም ዝማሬ ደግሞ እናንተም እንድትጽናኑ እኔም እጋብዛለሁ። ያው እኔ ብዙ ጊዜ እንደዚህ የማውራት ልምድ ስላለኝ ነው መሰለኝ የሰው ሚዲያ ላይ ራሱ እንደ መምራት ያደርገኛል። እኔ ደስተኛ ነኝ። ያው ብዙም የማውራት ልምድ ደግሞ የለኝም። ድምፄም ትንሽ ጎርነን ያለ ስለሆነ ለጆሮ ትንሽ ብዙ ጊዜ ይከብዳል። ከውጭ ምናምን ሰዎች ሲደውሉልኝ ድምፃቸው እንደዚህ ጎርነን ያለ ሲሆን ይሄ ድምፅ ግን ጸጋ አለው እላቸዋለሁ። ወይ የሆነ ዘፈን ወይ ምናምን ስላቸው አረ ይላሉ። እኔ አውቄ ላይ ካላቸዋለሁ ዘፈን ስላቸው ከዛ እውነቱን ይናገራሉ። ዘፈን ምናምን ይዘፍኑ ከሆነ አይ ከዚህ ነገር ወጥታችሁ ወደ መንፈሳዊ ነገር ተመለሱ ብዬ እንትንላቸዋለሁ እና እግዚአብሔር ያክብረልን፣ እግዚአብሔር ይስጥልን። እናንተም ደግሞ ተመልካቾች ትልቅ አርአያ ነው የሚሆናችሁ ይሄን ነገር ይዛ ስትመጣ። እርጉዝ የሆናችሁ ካላችሁ፣ ህመምተኞች ካላችሁ ቅዱስ ሩፋኤልን ተማጸኑት። ከአምላክ የተሰጠው ትልቅ ስልጣን ስላለ በዛ ስልጣኑ ከእንግዲህ እንደ አምላክ ፍቃድ መልካሙን ነገር ሁሉ ያደርግላችኋል ማለት ነው። ህይወዬ በጣም እናመሰግናለን። እኔም በጣም አመሰግናችሁ። ቃልዬ ታዲያ እንዴት ነው አሁን ህመሙ ጠፍቷል? አሁን እንግዲህ አሁን ህመሙ ጠፍቷል፣ እግዚአብሔር ይመስገን። ደግሞ ከዚህ በኋላ ደግሞ ማድረግ ያለብኝ ደግሞ አንቺ ደግሞ ያው በአለማዊው እየነገርሽኝ ደግሞ እንግዲህ ይቀጥላሉ። አሁን ተመጋቢ ነኝ። በጣም አሪፍ፣ በጣም ጥሩ ነው። አልከሳም። አብረን ስንተኛ ማለት ነው በግሬ ነው የምተኛው እና ይሄ ግራ ሰውነቴ ማለት ነው ግማሹ እያለቀ ነው አሁን በሀሳብ ነው እንጂ በዚህ በኩል ያለው ወፍራም ነኝ፣ በዚህ በኩል ቀጭን ነኝ። ማታ ማታ አይ መብላት አሪፍ ነው። ስትበይ ያው የተመጣጠነ ምግብ ለልጁ ይጠቅሟል የሚባሉ ምግቦችን ተመገቢ። ጨውና ጨው የመሳሰሉ ነገሮች፣ ስኳር፣ ጮማ፣ ያው ጨጨ የሚባሉ ነገሮችን አታብዢ። በመጠኑ ያው እርግዝና ክትትልሽን አድርጊ። ግድ ነው። አንዳንድ ጊዜ ችላ እንላለን እኛ በብዛት ኢትዮጵያዊ የተባለ ቼክ ማድረግ አይፈልግም። የሆነ ነገር ከሆነ በኋላ ነው ወይ በጣም ችግር ውስጥ ከገባን በኋላ ነው መፍትሄ ለማግኘት የምንሮጠው። እና የእርግዝና ክትትል ማድረግ ኃጢአት አይደለም። መቼም ተከታትለሽ ልጅሽን ደግሞ ለማቀፍ ያብቃሽ። ለክርስትና ደግሞ ታውቂያለሽ፣ የክርስትና መዝሙር እንደዘመርኩ ያንቺ ልጅ ክርስትና ቀን ነው የሚወጣው መዝሙር ብዬ ገምታለሁ። ይሄ ትንኮሳ ነው፣ ይሄ ትንኮሳ ነው። አቆይቶብኛል፣ አልሰጠኝም ነው። አይ ለጨዋታ ነው፣ ለጨዋታ ድምቀት ነው። እኛም እግዚአብሔር ከፈቀደ እያሰብን ነው። ሆዷ ትንሽ ይግፋና ልጅ በሆድ እያለ እግዚአብሔር የምናመሰግነው ምስጋና እስቲ የሚል ሀሳብ አንተ እህት ያቅርባልኛለች እና እግዚአብሔር ከፈቀደ እስቲ መምህራን እያወያየው ነው። በጣም ደስ አዲስ ያልታዩ ነገሮችን ለመስራት እያሰብን ነው። በነገራችን ላይ አዲስ አልበም እየሰራ እንደሆነ አውቃለሁኝ። ምን ያክል ጊዜ ይቀረዋል? ከዚህ በኋላ ለማውጣት ምን በአቅም ደረጃ በምን እንዴት ነው ያለው ሁኔታ? አዎ የሚገርምሽ እኛ ትልቅ በህይወታችን ያስቀደምነው የያዝነው ነገር ነበር፣ ኖች ፕሮጀክት ነበረችን እና እሷ ላይ ስንሯሯጥ አቅሙ ምኑ ነገር ያዘን እና ይህ አልበም ደግሞ አጋጣሚ መስከረም ላይ ይመረቃል ብለን አስበን እየሰራን ነበረ። ሁለቱን ለማስኬድ እየሞከረን ነበር። ያኛው ግዴታ መደረግ ስለነበረበት እዛ ነገር ላይ ስናውል የዚህኛውን ነገር ነካንበት እና እኔ ደግሞ እንደ አንድ መዝሙር አቀናባሪ እንደ አንድ ዘማሪም ዝማሬ ሲመጣ ትንሽ የተሻለ ነገር ይዤ መምጣት እፈልጋለሁ። አለ ብዙ ዘማሪያን ጋር ከማሳለፌ ብዙ መምህራንን እንደማወቄ የተለመደም የቤተክርስቲያን ሕግ ቀኖና ሳይጥስ ትንሽ ከፍ ያለ ጥሩ ከግጥምም ከዜማም ከሳውንድ ኳሊቲም
ከብዙ ነገር ማለት ነውና ያው እንደዚህ አይነት ነገር ደግሞ ብዙ የተሻለ ነገር ለመስራት ስትሞክሪ ያው ገንዘብ አቅም ይጠይቅሻልና ያው መስከረም ላይ ብዬ ነበር አሁን ወደ ጥቅምት ገፍተናል እግዚአብሔር ከፈቀደ እንግዲህ ጥቅምት አካባቢ ላይ ምን ሰራ የሚወጣ የሚታተም ይሆናል ማለት ነው ያው ምርቃቱን ብዙ ያደረሽ ኪራይ ሳውንድ ሲስተም ኪራይ የማሳተሚያ ማለት ብዙ ወጪዎች አሉ እንግዲህ እስቲ ጠይቀናል በነገራችን ላይ አዲስ ይቅርታ ላቋርጥና በጣም ቀላል ነው እኛ ኦርቶዶክሳውያን ስለማንተባበር ነው እንጂ ለምሳሌ አሁን ሰብስክራይበር ስንት ነው ኦልሞስት አሁን ባለበት 188000 አካባቢ ነው 188000 ሰው 10 ብር እንኳን በኢትዮጵያ ላንተ ቢሰጥ 1.8 ሚሊዮን ነው ይሄንን በጣም ማድረግ እንችላለን አዛብ ፕሮቴስታንት ምን ያክል እንደሚተባበሩ እንግዲህ ምን ነው የሆነው አንድ መዝሙር እንኳን ሲለቀቅ በአንድ ሰዓት ውስጥ በአንድ ሳምንት ውስጥ በሚሊዮን ደረጃ ነው የሚታየው በዚህ ደረጃ ደግሞ ዘማሪው በጣም ድካም ላይ ነው ያለው የሚዘምረው እሱ ነው ግጥም ዜማ የሚገዛው እሱ ነው የሚያሳትመው እሱ ነው የሚሸጠው እሱ ነው ይሄ ምን ያክል ከባድ እንደሆነ ዘፋኞች እኮ የሚጨነቁት ለድምጻቸው ብቻ ነው ለዘማሪው ይጨነቁ ለዘፈናቸው ይጨነቁ ማን ያወጣልኛል አይሉ ቪዲዮ ቀረጻ ሁሉ ነገር በስፖንሰር ነው እና እኛ መልካም ያለብን ለህዝቡ ምን ያክል ጥሩ ስራ ነው ሰርተን ማውጣት ያለብን ማንንም ይጽናናበት ይሄኛው እንደዚህ ያለውን አካል ይነካል ይሄኛው ይሄን አካል ወደ ቤተክርስቲያን ይመለሳል በንሳ ህይወት እንዲኖር ያደርጋል የሚለውን ነው መጨነቅ ያለብን የነበረው ግን አሁን ለስፖንሰር ለአዳራሽ ኪራይ ለስቱዲዮ ያው እንተ እንኳን ስቱዲዮ በጅ ነው ሌሎች የሲዲ ህትመቶች አሁን ሲዲ በአሁን ሰዓት ከገበያ ወጥቷል ምክንያቱም ሲዲ ማጫወቻ ማንንም የለው መኪና ካለው ሰው በስተቀር ስለዚህ በፍላሽ ነው አንዷ ፍላሽ በጣም በውድ ነው የምትገዛ ፍላሽ እንኳን ስፖንሰር አድርጎ ከወጪ መላክ ቀላል ነገር አይደለም በዚህ በአቅም ደረጃ በአቅም አንድ ሰው 10 ብር ለአዲስ ሲዲ ማሳተሚያ ብሎ ቢያመጣ በደስታ ነገ ደግሞ የተሻለ ስራ ለመስራት ትጥራለ ይሄኛው ግን በጣም ካደቀቀ ነገ ለመስራት አትነሳሳ ብዙዎች ብዙ ጸጋ ያላቸው ቤተክርስቲያን ውስጥ እኔ ማቃቸው መዝሙር ሊሰሩ ይመጣሉ አቅም ይያላቸው ለምን ስትያቸው በቃ ይሄ ጉዳይ ይዛቸዋልና እስቲ ለዘፈን ዘፋኞቹን አስቧቸው ሁሉ ነገር እኮ ስፖንሰር ተደረገው ነው ያን ነገር የሚያወጡትና እውነት ትልቅ ነገር ነው የተቻላችሁ አርጉ እና ጥሩ መልካም ፍሬ እንይ የታችንም ዘማሪ ሲስተሪውትም እሷም አዲስ አልበም እንግዲህ ኦልሞስት የሰራሽ መንገድ ላይ ያለችው እንደ እግዚአብሔር ፍቃድ ይሄን ዩቲዩብ አሳደገን በዚህ ዩቲዩብ መዝሙራንም ለቀ እንግዲህ እንድትጠቀምና ነገ ከነ ወደ ነው የተሻለም ስራ ይዛ እንድትመጣ እንግዲህ በሉ እግዚአብሔር ስም እንጠይቃለን ቀድሚያ ያው ምን ሰጠው ሁሉ ጊዜም ሰዎች ላይ መስራት ነው ሰዎች ላይ ስንሰራ ሰዎች ደግሞ ሲነኩ ያደርጋሉ ግን ደግሞ በምን መልክ እናድርገው የሚለው የሚቸግራቸው ሰዎች አሉ አቅም ይያላቸው ማድረግ መርዳት እየፈለጉ እንዴት አድርገን ነው የምንረዳው በትክክለኛው መንገድ እንዴት ነው የምናደርገው ብለው የሚያስቡ አሉ ያም ከበዳቸው ሰዎች መልካም መድረግ ለራስ ነው ለልጆቻችን ነው ዛሬ በሚሰራው አልበም ነገ ልጆቻችን የሚጠቀሙበት የሚማሩበት ነው እና ይሄን አይታችሁ በጎ ፈቃዳችሁን በስራ እንድታውሉ በማለት እግዚአብሔርን ጠይቃለሁ አግዛቸው እነዚህን ተወዳጅ ባልና ሚስቶች ይሄን ያለማዊ ቢሆኑ ስንት ነገር ስንት ደረጃ በደረሱ ግን መንፈሳዊውን አንለቅም ብለው ነው በቤቱ ያሉትና እናበርታቸው ብዬ ላለሁኝ እግዚአብሔር ያክብርልኝ ስለምታደርጉት ነገር አንድ ጥያቄ ደግሞ አለኝ አዲስ ቃልዬም ብዙ ጊዜ ስናይ ፍቅራችሁን መተዛሰባችሁን መተዛዘናችሁን ነው ምን ነው እንዴት ነው ጸብ የሚፈጠርባችሁ ነገር አይኖርም በርግጥ አለ እግርና እግር እንኳን ይጋጫል እስቲ አንዴ ገኔ በጣም እኔ በቃ አማራኛለች እስማ እኔ በቃ እኔ ምንድነው ያማራልኩሽ እበላለሁ አይ ምንም ከማረኝም መርሳትክ ነው መብላቱን መርሳት ነው እና ደግሞ እንጀራ ወጥ ሲያኑ የምበለው ወጥ በእንጀራ ነው ከባድ ነው እናቶቻችን ነው ወይም አባቶቻችን ሲተርቱ ወጥና አባት ማስፈራሪያ ነው ይላሉ አረለ አዎ ተጠቆም ነው የሚደረገው ነው እንዴ ማስፈራሪያ ነው ወጥ በእንጀራ ነው በለው በቃ አንድ ገጠመኝ ያለኝ በዚህ ወጥ ዙሪያ ምን አለ ክፍለ ሀገር ጉባኤ ሄደን ምግብ ተበላና ትንሽ እንጀራ ቀረ እና ትንሽ ነካከው ነውና
እባኮትን ወጥ ጨምሩ ምናምን ስንላቸው ሰውየው ከሌላ ከወረ ቦታ ነው የወጡት። መውጣት ከማይገባቸው ቦታ አስተናጋጅ ምንድን ነው የምትሉ ውሃ? ይሄ ቆ ስለ ቆሰሎ አትበሉም እንዴ? በእጃቸው ነው ጋግቶት እጃቸው እንግዲህ ነው ተዋጭታ እንዴት እንበለዋለን። እኔ በአገልግሎት ዙሪያም ከተነሳ አንድ ክፍለ ሀገር ሄደን እንትን ጥቅል ጎመን ማለት ነው የመጀመሪያ ቀን ሳምንት ነው ያገለገልን እና የመጀመሪያ ቀን ጥቅል ጎመን ቀረበልን። ምንም ሌላ ወጥ ምናምን የለውም ይሁን ብለን በላ ነው። ማታም ራሱ ሞቆ መጣ በላ ነው። ጠዋትም ኦልሞስት በተከታታይ 3 ቀን ጥቅል ጎመኑ እየሞቀ ይመጣል ማለት ነው። እና በቃ የሆነ ሰዓት ላይ አረ ይሄ ነገር እንዴት ነው ወዳችን እኮ ጮኸ። ደግሞ ከከተማ ርቆ ስለነበረ ወተሽም የሆነ ሱቅ ምናምን ካፌ ምናምን አትበይም እና አገልግሎትማ ከተነሳ ብዙ የሚያስገሩ የሚያስቆም ደስ የሚያሳዩ ወጥ ቆጥቶ ባክን። አሁን ደግሞ ዘይት ተወዷል እንደምታውቀው ትንሽ ይከብደናል። አረ ዘይቱን አታክብደብን ዘይቱ አላስቸግራትም። ወጥ የሚሰራው በዘይት አይደል እንዴ? አይ አሁን እርግዝናው ስላለ መስራቱ ያስቸግራል። አሁን ይሄን እየሰራ በተለይ ሽንኩርት ሲሸትሽ ነው ሲሰራ እንደውም የነበረው እኔ ካቆምኩ ኪችን መግባት ካቆምኩ ትንሽ ቆይቻለሁ። ይገባል ይገባል በእውነት። አዎ ምን መሰለሽ ቀላል ነው ትልቅ እንገዛ ነው ድንቻት ባለው ማግባት ጥሩ ነው። አዎ ድንች ይቀቀላለሁ እሷን እየላጥኩ ሰራታለሁ። ወይ ፈርዶብሻለሁ ወይ ነይቴን እንደዛ ነው እዲ አይ አይደለም በደንብ ባለሙያ መሆኑ ለእኔ በደንብ ነው የጠቀመኝ። ለአንቺ ምንድን ነው ያማራረሽ? እሱ መሬቱን ተናግሯል። ለአንቺ መርሳት ነው ይረሳል፣ ነገሮችን ይረሳል፣ ፕሮግራሙንም አይደል ፍቅር በብዛት አብሶ ራሱ በስራ ጉዳይ ራሱ ዛሬ ቀጠረውን ነገጠረ ይረሳል። እና ሲምታታበት ሲጨነቅ ምናምን በጣም ነው የሚያሳዝነኝ። በቃ ሲደራረብበት እርስ በርስ እና ነገሮችን በጣም ይረሳል። ስለዚህ ለምን መሰለሽ አንደኛ በጣም መርሳትን የሚያመጣው ያው እረፍት ማጣት ራሱ መርሳትን ያመጣል። በቂ እንቅልፍ አለመተኛት እና እንደዚህ የምትረሳ ከሆነ ማስታወሻ እየጻፍክ እኛም ስትቀጥረን እኮ የሚገርምሽ ማለት ነው እኔ ፕሮግራም እያያዝኩ ማለት ነው ሰው ደውሎ በዚህ ቀን ሐሙስ በቃ ይመቸኛል እያልኩ ይዤ እኔ ነኝ ያናገርኩት። እሷ ግን እዛ ቤት ውስጥ ሆና ሰምታ ልክ ቀኑ ሲደርስ አዲስ ዛሬ ቀጠሮ አለ ስልክ ስታናግር ሰምቻለሁ ትለኛለች። እኔ ረስቼው ማለት ነው ሁሌ ቀጠሮ ማስታወሰው ነው እኔ በቃ በዚህ ቀን ሰው ቀጥረሃል በዚህ ቀን ሁለት ሰው ስትል ሰምቻለሁ። ይሄ እኔም ልምድ ነው እኔም ኢትዮጵያም እንደዛ ነው አይደል? ሚራሳ አዎ የሆነ ፕሮግራም አሁን የሆነ ጉባኤ ይዞ እንትን ይዣለሁኝ ፕሮግራም ሲል ሰምቻለሁ እና ከሌላ ሰውም ጋር በዛቀስ እንደዚህ ቦታ እኮ ይዛል ኢትዮጵያ ይለዋል። አረ ቆይ ቆይ መልሼለው ይደውልና በቃ ይዣለሁ ህይወት አስታውሳኝ ነው ይላል። እና የመርሳት ችግራቸው እግዚአብሔር ያስወግድላችሁ ያስወግድላችሁ። እና እኛ ለማስታወስ የተፈጠርን ማለት ነው ሚስቶች እንዲያው ጎዶላቸውን ለመሙላት አይደል የተፈጠረ ማለት ነው። ብቻውን የሆነ ዘንድ መልካም ስላልሆነ እኛ ከጎኑ እናስፈልገዋለን። እንግዲህ አንቺ ዛሬ እንደመጣሽ እኛም ደግሞ እስቲ እንደዚህ ጥንዶችን የህይወት ገጠመኛቸው ምናምን የመጠየቅ ፕሮግራም አለን አይደለ? ወይኔ ወይ ቃል ተመጣለች ሁለታችሁም ተለበች። ብቻሽንማ እንዳትመጪ እኔ ብቻዬን ስለመጣሁ አያርለ እያለች ነው። እናንተ ግን አብራችሁ እናንተ አብራችሁ ያው እኔ ዛሬ አገልግሎት ትቼ ነው የመጣሁት። ምክንያቱም ባለቤቴ ወደ አገልግሎት ሄዷል። እኛ ያው እንደምታውቀው ሁለታችንም ዘማሪያን ስለሆነ አንዳችን ጉባኤ ስንሄድ አንዳችን ደግሞ ወደ ሌላ ጉዳይ እንሄዳለን እና አብራችሁ መምጣት አለባችሁ። ቤቴን ታውቁታላችሁ መቼም ወልጄ ጠይቃችሁኛል። እኔ እንድጠይቃችሁኝ እግዚአብሔር ጎብኛችሁ በዚሁ አጋጣሚ ላመሰግናችሁ እወዳለሁ እና በጣም ደስ ይላል። እግዚአብሔር ያክብርልን። አሜን። እግዚአብሔር ያክብርልን። ጊዜያችሁን ስለሰጣችሁኝ በጣም አመሰግናለሁ። እኛም በጣም አመሰግናለን። አሜን። እንግዲህ እዚህ ርዕስ መተሽ ቼም ያንን ተስራቅራቂ ድምፅሽን ሳንሰማው ስለዚህ ቅዱስ ሩፋኤልን ድርሳን ይዘሽ ልመጥሻል። ከአዲሱ ዝማሬ እንግዲህ አንድ ስንኝ ዝማ እንዳዝማች ሙሉን ደግሞ እንሰማዋለን ስቱዲዮ ላይ እንሰማዋለን። ምስጢረ መለኮት አድራሽ ለእስራኤል መድኃኒት ነው ስም ቅዱስ ሩፋኤል እያል አንድ ላይ እንዘምራለን። ምስጢረ መለኮት አድራሽ ለእስራኤል መድኃኒት ነው ስም ቅዱስ ሩፋኤል መድኃኒት ነው ስም ቅዱስ ሩፋኤል
ምስጢረ መለኮት አዳሽ ለእስራኤል መድኃኒት ነው ስም ቅዱስ ሩፋኤል መድኃኒት ነው ስም ቅዱስ ሩፋኤል እረፍት ምስጋና ነውና ታርፍም ችግርን ካለኝ በያስከው የሳትፍም በሳስር ገላ በሚፋትን እግረ ፈጥነ ድረስልኝ የልቤን ስነግረ ምስጢረ መለኮት አድራሽ ለእስራኤል መድኃኒት ነው ስም ቅዱስ ሩፋኤል መድኃኒት ነው ስም ቅዱስ ሩፋኤል። ዝማሪያችንን ይቀበልልን። አሜን። እስካሁን ስትከታተሉ ለቆያችሁ ሁሉ እግዚአብሔር ያክብርልን። አሜን። እናመሰግናለን። እኛም እናመሰግናለን።